Yeni Sabit. Bine am agenyo paralo ba social science ba social work na endezi ba mahabereseb tnat ba Debre Marcos University ba mastamar la ikinyallo Aun demo kagize oda gize iyemetta yallo tilik wararshiny alle ye technology wararshiny ingidi meches wararshiny sindil aun kallu zaman ga ayayizen ye covid wararshiny anilew meches na technology manshashaw የነገው ማንነታችን ሙሉ በሙሉ ወደዛ ነው ይሄድ ያለው ይሄ ቴክኖሎጂ ነው ዓለምን የአንድ መዳፍ ያህል አጥብቦ እንድና ያደረገን ቻይና ውስጥ አንድ በሽታ ተፈጠረ ተብሎ ወር ምናምን ባልሞላ ጊዜ ውስጥ ዓለምን ያዳረሰው ዓለም እጅግ በጣም ጠባብ የሆነች መምጣቷን ያየነበት መንገድ ነው ስለዚህ ይሄ ደግሞ የቴክኖሎጂ ውጤት ነው አሁን ቴክኖሎጂ ስንል ግን ልጆቻችን እንወሰዳቸው ልጆች አብዛኛው በጣም የሚገርም ነው ሞባይል ሲሰራ ታስቦና ታቀዶ የህፃናትን ልብ ሳይቀር ሊሰርቅ በሚችል መልኩ የተዘጋጀ ነው የሚመስለው ከፍተኛ ጥናት የተደረገበት ነው የሚመስለውና ምንም ማንነቱን ምንነቱን ማያቀው የናቱን ጡት ዳብሶ ያገኘ ህፃን ሞባይል ሲታሳየው መንካት ይፈልጋል እንድትነጥቀው ደግሞ አይፈልግም እጅግ በጣም የሚገርመው ደግሞ መናገር ያልቻለ ልጅ ሞባይል ስትሰጠው ሞባይሉን ማኔጅ ማድረግ ይችላል አይ ብለን እንዳንከለክለው የነገ ማንነቱ መሰረት እዛ ላይ ሊጣል ስለሚችል እንፈራለን እሺ ብለን ስንሰጠው ደግሞ በአንድ ቤተሰብ ውስጥ ያለ 3 እና 4 ማህበረሰብ ለብቻው ይበላል ለብቻው ይጣጣል ለብቻው ይተኛል ተሰብስቦ ሲቀመጡ እንኳን እያንዳንዱ ሰው እዚህ ጋር ሰውና ሰው ኮሙኒኬት ማድረግ እየቻለ ማውራት እየቻለ እሱ እዚህ ጋር ያለው አራት ቤተሰብ ቢኖር አራቱ ሞባይላቸውን ይዘው አራት አቅጣጫ ላይ ከሌላ ሰው ጋር ሲያወሩ እና ያለ ይሄ የት ነው የሚያደርሰው ምንድነው ሳይድ ኢፌክትስ ለልጆች የነገዋን ሀገር ምንድን ነው ያደርጓት የሚችለው ከትምህርት አንጻር ከተለያየ ነገር አንጻር ስናየው እስቲ እንደው በዚህ ጉዳይ ላይ ከአስተዳደግ ጋር ልናገናኘው እንችላለን ደሞም ይገናኛል እንዳልኩ ነው አሁን አንድ ልጅ ስታሳድገው ብዙ ሶሻላይዝም ያደርጉ ነገሮች አሉ ብዙ የሚቀርጹት ነገሮች አሉ ብለናል እንደውም በብዛት ቤተሰቦች አንድ ቤተሰብ የማይቆጣጠሩት ተጽዕኖ የሚመስለኝ የዚህ የቴክኖሎጂን ተጽዕኖ ነው ከባህም ጓደኛ ልትመርጥለት ይችላል ስታሳድገው ትምርት ቤት ልትመርጥለት ይችላል ምን ልታረግለት ይችላል ሞባይል ዋንስ እጁ ውስጥ ገብቶ ቴክኖሎጂውን ወይም እንደዚህ አይነት ነገሮችን አክሰስ ማድረግ ከጀመረ ግን ልትመርጥለት የምትችልበት መንገድ በጣም ጠባብ ነው ስለዚህ ማኔጅ አይደረግም የሶሻል ሚዲያው የሚሆን የቴክኖሎጂ አጠቃቀም ያ ደግሞ ትልቅ ያ አምሮውንም ስብናውንም ቀርጾ ያሳድገው ይችላል አሁን ላይ የሚዲያ ተጽዕኖ እንደምታቀው ነው በጣም የተካበደ ተጽዕኖ አለ ሚዲያ እንዳለ በአንድ ቀን ሊያንቀሳቀስ ይችላል አንድ መስመር ጽሁፍ ስንት ነገር እንደሚፈጥር እናቃለን በጣም ተጽዕኖ አለው ሚዲያ ምንም ጥርጥር የለውም ነገር ግን ልጆች በምንና በምን አይነት ሁኔታ ነው የሚዲያ ተጠቃሚ መሆን ያለባቸው ምን አይነትስ ሚዲያ ነው መጠቀም ያለባቸው ቀድሞውስ አክሰስ ሊያረጉት የሚገባው ይሄ ነው ወይ ሚለውን ማሰብ ያስፈልጋል እንጂ ከቴክኖሎጂ ወርልድ መቼም ልናስወጣቸው አንችልም ምክንያቱም ከባድ ነው አሁን ያለ ቴክኖሎጂ የሚሆን ነገር የለም ትምህርት እንኳን በዛ መልኩ ሆኗል እኮ አሁን አንደኛ ክፍል ሁለተኛ ክፍል እንኳን ሳይወድ በግዱ በቴሌግራም ወይ በሆነ ቻናል የሚላክለትን ጥያቄ ነው የሚሰራው የሚማረውም በዛ መልኩ ነው በቴሌቪዥን ሆኗል የሚማረው እሱን ማስቀረት ወይም ደግሞ እንዲያፈነግጥ ማድረግ አንችልም ከሱ ምክንያቱም ምንሄደው በዛ መስመር ስለሆነ ዓለሙ የዛ መስመር ነው አሁን ያለውና ነገር ግን እንዴት ነው ማኔጅ ማድረግ የምንችለው ይሄ ልጅ በዚህ እድሜው ሶሻል ሚዲያዎች ውስጥ መውጣት አለበት ወይ እድሜውንም ጀጅ ማድረግ ያስፈልጋል በየትኛው እድሜ ነው እዚህ ውስጥ ኢንቮልቭ ማድረግ ያለበት በየትኛው ምናምን ሚለውንም ማወቅ ያስፈልጋል ሲቀጥል ግን የተለያዩ ሰዎች የራሳቸውን ሐሳብ የሚገልጹበት ነው በተለይ ሶሻል ሚዲያው ነፃ ነው ለህፃናት ግን ያ ሐሳብ ተራ ሐሳብ አይደለም
ወይም ራሽናሊ ቲንክ ማረግ ወይም ማቹር ያላረገ ሰው ህፃን እኔ የምናገረው ተራ ነገር እኔ የምጽፈው ተራ ነገር ሶሻል ሚዲያ ላይ ለሱ ግን ተራ ነገር አይደለም ይወስዷል እንዳለ ይሄ ትክክል ነው ይሄ ኮይ ራሱ ሐሳብ ነው ይሄን አይደለም ብሎ የሚያመዛዝንበት ኮግኒቲቭ ስቴጅ ላይ አልደረሰ ስለዚህ ይውጣል ማለት ነው ይወስዷል ለዛ እኮ ነው አሁን ላይ ያለው ስፔሻሊ 18 19 አመት ያለው ስታይኮ በጣም ብዙ የተሰረቀ ትውልድ እንዳለ ይገባል እንዴ የታሪክ ጥያቄዎችን እስቲ ጠይቅ ቻገሬት ነበርች ስንት አመቷ ነው ከተመሰረተች ማን ነበር ከዶክተር አይ በፊት ማን ነበር መሪው ብትልኩ የምታገኘው መልስ ሊዘገን ሊያስቅ ይችላል እና ተሰርቋል ትውልድ አሁን የለም ስለ በተሳሳተ ታሪክ ተሰርቋል በተሳሳተ የቴክኖሎጂ ፈጠራ ተሰርቋል በተሳሳተ ውጮች ባህል ተሰርቋል ይሄ ትልቅ ማኔጅመንት ይፈልጋል አሁን ስፔሻሊ ለአዲስ ታዳጊዎች ማለት ሲቀጥል አሁን ቴክኖሎጂው ላይ ሙዚቃው ምንም ቴክኖሎጂ ላይ ነው ፋሽኑም ቴክኖሎጂ ላይ ነው ሁሉም ነገር ቴክኖሎጂ ላይ ነው ሞባይል ላይ አክሰስ ማድረግ ትችላለ አለባበሳችንን ተመልከት የማን ውጤት ነው አሁን ላይ የሆነ ያለው የህፃናት እስቲ አሁን በብዛት ፋሽኖች ተመለከታል የኛ ሀገር ናቸው ወይስtela አይደሉም በብዛት እንደዛ አይደለም የሆነች ህፃን ልጅ ልብስ ቀይሪ ይብላት ከእናቷ ጋር ተጨቃጨቀች ታሪ እንትና ቃል አልቀይርም እናም ለምን ስትላት የሆነ ፊልም ላይ እናቷ ወደ ለቫኬሽን ልጇን ይዛ ስትወጣ ልጅቷ የለበሰችው ልብስ ያ ልብስ ነበር ስለዚህ እዛ ጋር ቆን እንደዚህ አርጋለች ስታትስ ትክክል ስለዚህ እኔም እንደዚህ ነው ጀሚል ያለብኝ ለብሼ የሚዲያው ተጽዕኖ ነው ማለት አንድ በጣም የሚያስቅ እንትን እዚሁ ላይ ልንገር የቃና ቲቪ ላይ የሚታይ ፊልም ነበር እና ልጅቷ እድሜዋ ብዙ አልደረሰም እና ያስቲ ከእንትን ይሏል ቆጣጣሯታል ፊልሙ ላይ ነው እንግዲህ ስለሚቆጣጣሯት ከልጁ ጋር በደም መገናኘት አልቻለች እና ልጁ የልጅቷን አባት በሆነ ኮንስፓይረሲ በሴራ ይፈልገው ስለነበረ ነው ልጅቷን የቀረባት እና ያስኮበልላታል ማለት ነው ህፃናት ብዙ አልደረሰች ይሄንን ያየች ልጅ ለፍቅር ስትል እንደኮበለለች ነው እንትን የምትለውና የዘጠኛ ክፍል ተማሪ ናት አንድ ልጅ ይወዳታል ማለት ገና እሱ ልጁ ትልቅ ነው አክቹሊ እና ጣፋች ልጅ ይዞ አጠፋ መኪና ምናምን አለውና ድራይቨር አርጎ ይዞ አጠፋ ሌላ ሀገር ማለት እና አንድ ወር ምናምን ፈጀ ፍለጋው ሲጣራ እንደዛ ነው እሱ እንትን ያለተና ዘዛ ስትጠየቅ እንዴ እንተና እንኳን ብላ ፊልሙ ላይ ያለችው ልጅ ነው ሪፈር ያደረገችው ለፍቅሯ ስትል የከፈለችው መስዋዕትነት አይቻለው ነው ያለችው ማ ስትባል ቃና ላይ ያየችው ፊልም ማለት ያንንም ፊልም ቁጭ ብለው ከቤተሰቦቿ ጋር ታየው ነበር ገባ አልተመረጠላትም የትኛው ነው ፊድ ማድረግ የትኛው ነው ምን መግባት የሚለውን ቤተሰብ አልመረጠም ነበር ያና የታይታ ግን ውጤቱ ያሆነ ጣፋች ሄደች ምናለች ምናለች አሁን ላይፋቸው ይከተላል አይከተልም ሌላ ጥያቄ ነው ነገር ግን የሚዲያው ተጽዕኖ ዲስ ማች ነው ግን ሱስ ይሆናል የዚህ የሞባይል ነገር እንደው አሁን ብዙ ሰው ብዙ ጊዜ ህፃናቶች እሱን ካገኙ ሌላ ዓለም የለም እዛ ውስጥ ነው የሚቆዩት ሱስስ ይሆናል እንዴትስ ማስጣል ይቻላል አሁን ሱስ በሚለው ደረጃ መግለጽ አለብን ወይ ካልሆነ በስተቀር ልምድ ይሆናል ግን በዚህ በመለከፍ ደረጃ ወደ መለከፍ ልንለው እንችላለን አሁን በዛ ደረጃ ልንገልጾ እንችላለን ነው የጥያቄ ነው ግን ልምድ ይሆናል አሁን ጌሞችን ስትመለከት ኤሌክትሮኒክ ጌሞች ላይ ህፃናትን አሁን በዛ ስታባብላቸው ቤተሰብ የጠቀመ የመሰለው ጸጥ ሲሉ ሲያባብላቸው በዛ ይሰጣቸውና እሱ የራሱን ስራ ይሰራል እዛ ውስጥ ነው አለማቸውን የሚፈጥሩት የማንበብ የመማር አላማቸው እዛ ጌም ውስጥ ይገባል የመኖር የወደፊት ህይወታቸውም እዛ ጌም ውስጥ ይገባል ፊልም አክተር ሞል ሊመኝ ይችላል እኮ እዛ ጋር የድብድብ እንትን ምናምን ይያየ ያንን የመሆን አላማ ሊያሳድር ይችላል ፓይለት ለመሆን ዶክተር ለመሆን ያሰበው ነገር በዛች ቅጽበት ሊቀየር ይችላል ማኔጅ ማድረግ ያለብን ለዛ ነው ለህፃናት ስፔሻሊ ምክንያቱም ተጽዕኖ ይሄ ነው ለምትገልጹ አይደለም በጣም ትልቅ ተጽዕኖ አለ ጃፓን ውስጥ እኮ በኤሌክትሮኒክ ጌም የተለከፉ ወጣቶች ማለት ከልጅነታቸው ጀምሮ በዛ ስላደጉ ወጣት ሲሆኑ ስራ መያዝ አቃታቸው
መስራትም አቃታቸው። ስራ ምንድን ነው አሉ። ስራ ማለት ኢንተርኔት ቤት እየሄዱ ጌም ኦንላይን መከታተል ሆነ። አንድ እናት እንደውም ለልጇ ምግብ ሳይቀር እንደዚህ የሚጎርስበት ታይም አጥቶ ነው ማለት እንቅልፍ የለውም 3 4 5 ቀን አይተኛም ጌም ሲጫወት ማለት ነው። ኦንላይን ስለሆነ ከተለያየው ሀገራት ጋር ነው ሰዎች ጋር የሚጫወተውና መብላት አቅቶት ስለተዳከመ ራሷ ያጎረሰችው ሰዓት እየጠበቀች ልጁ ስቲል ኮምፒውተር ላይ ነው። አሁን ይሄን ልጅ ከዚህ ብታላቀቀ ወዴት ይሄዳል? ሰልፍ ስቲም ይወርዳል። ምንም ጥርጥር የለውም እኮ ሰው ከማንበብ ይወጣና እነዚህ አርቲፊሻል በሆኑ ነገሮች ላይ ይጠመዳል። ከዛ በኋላ ትክክለኛ የማሰብ ደረጃ ላይ ይደርሳል አይደርስም? በራሱ የሚተማመንበት የራሱ የሆነ ነገር ይኖራል አይኖርም? ከዛም አልፎ ደምን ይገባል መሰለ ይሄ ድበተ ድብት እንደነው ድበታ ዲፕሬሽን ድበታ እዛው ውስጥ ይገባል ማለት ነው። ያ ከሆነ ደግሞ ትልቁ የሜንታል ዲስኦርደር ስቴጅ ነው። ሰው ማረግ የሚገባው ነገር እንዲ ድንዝዝ ብሎ ካሳለፈ ትልቅ ህክምና ነው ቆይ የሚያስፈልገው። ትልቅ ዲስኦርደር ውስጥ ገባ ማለት ነው። ቴክኖሎጂዎች ዲስ ማች ኢንፍሉዌንስ አላቸው። ህይወትን እንደሚያቃልሉት ያክል የሚፈጥሩትም ተጽዕኖ በጣም ትልቅ ነው። ሊገመት የማይችል ነውና ማኔጅ መደረግ ያለበት ይመስለኛል። ስለዚህ ቤተሰብ እንግዲህ የአፍንጮው የሚባል አንድ መጽሐፍ አንብቤያለሁና እንግዲህ እስቲ ቤተሰብ ልጆቹን ምን ማድረግ አለበት የሚለውን እንደው አያይዘን እንድትመለሰው ነው። አፍንጮ በጣም የሚገርም መጽሐፍ ነው። ለህፃናት የተጻፈ ነውና አገረ ዳንኪራ የሚባል አንድ ቦታ አለው። ይሄ አገረ ዳንኪራ የሚባለው ምንድነው? ትምህርት ማንበብና መጻፍ የማይወዱ ህፃናቶች እየተሰደዱ ወደ አገረ ዳንኪራ ይሄዳሉ። እና አገረ ዳንኪራ ዳንስ አለ፣ ይጨፈራል፣ ይበላል፣ ይጠጣል፣ ምናምን በቃ እንደዚህ ነው። ህይወት ቀለል ብሎ የምትኖርበት ነው። እና በቆይታ መጠን በዛ ቦታ ላይ በቆየ መጠን ጆሮችህ እየረዘሙ እና አያትህ እንደዚህ እየሾለ ይመጣና አህያ ትሆናለህ ነው። እና ባልተፈለገ ቦታ እውቀትህን ልታዳብርበት በማትችለው ቦታ ላይ ስትቆይ ትከሻዎችህ እየደደሩ አስተሳሰብህ እየቀነሰ የጉልበት ስራ ላይ ነው የምትቆየው። ያውም እንግዲህ የጉልበት ስራም ላይ ለመቆየት ደግሞ የፈረጠመ ጉልበት ያስፈልጋል። ስለዚህ የሰው ልጅ ባልተማረ ቁጥር ትከሻው እየደደረ የአህያን ስራ ይሰራል ብሎ ለህፃናቶች ለማስተላለፍ ነው የፈለገው። እና እዚህም ጋር ሁሉም ነገር ተገቢ ጊዜ እና ቦታ አለው። እና የአንድ ህፃን ልጅ ስራው መማር ነው። መማር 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 ነው መደበኛ ስራው ማለት ነው እንጂ ጌም መጫወት ምናምን ምናምን አይደለም። ጌም መጫወት ካለበት ደግሞ ጊዜና ሰዓት ሊኖረው ይገባል። የተወሰነ ጊዜ ልትመድብለት ትችላለህ፣ ምክንያቱም መዝናናት ስላለበት። አሁን ያሉ ህፃናቶች ልክ እኛ እንዳደግንበት ኳስ ሜዳ ሄደው ተጫውተው ምናምን እንደዚህ እንደዚህ የሚያደርጉባቸው ቦታዎች የሉም። የሚውሉት ከቤተሰብ ጋር ነው፣ የሚዝናኑትም ከቤተሰብ ጋር ወጥተው ስለሆነ ውስን ጊዜ ስለሆነ ያላቸው ፕሮግራም ሊወጣላቸው ይገባል። ያለበለዚያ ግን አፍንጮውን ነው የሚሆኑት ማለት ነው። እና ቤተሰብስ ምን ማድረግ አለበት? ህፃናት ከኤሌክትሮኒክስ ጋር ያላቸውን ግንኙነት እንዴት ማኔጅ ማድረግ አለበት? ይቋረጥ አይባል አይቻልም፣ አቁሙ ሊባሉም አይችሉም፣ አይቆምም። ነገር ግን አሁን ከድሮ ከነበረው ኤክስፒሪየንስ እና አሁን እየተለየ ያለው እየመጣ ያለው ነገር ምንድን ነው? በፊት የነበሩት ነገሮች ናቹራል ናቸው። መዝናኛውም ናቹራል ነው፣ የሚደረገው እንቅስቃሴ ናቹራል ነው። ስፖርት አሁን የሚፈለግና ለምንድን ነው ያለው ጥቅም ይታወቃል። በዛ መልኩ የሚያድጉ ህጻናት ነው የነበረው በፊቱ አስተዳደግ ምናምን። አሁን ደግሞ አርቲፊሻል ወደሆነ ነገር ተመቷል። ኳስ መጫወት ስትፈልግ ኳስ ሞባይልን አውጥተህ ጌም ትጫወታለህ። እዚህ ቦክስን ብትል እንደዛው ነው፣ ጌሞቹን ብትል እንደዛው ነው። እነዚህ ነገሮች ወርልዱን ቀይረውታል አሁን። እና የህፃናቱ ዓለም እዛው እጃቸው ላይ መሆን ጀምሯል። ስለዚህ ወደ ውጭ ወጥተው ቻሌንጅ የሚያደርጉበት ወደ ውጭ ወጥተው ለቦዲያቸውም ለሁዙም ነገር ለሜንታል ዲቨሎፕመንት ራሱ ፊዚካል ኤክሰርሳይዝ ወሳኝ ነው። በዛ ደረጃ ነው ያለው። አይ አሁን ላይ እንደዛ አይደለም። መጥፎ ናቸው እያልኩኝ አይደለም፣ መቶ በመቶ ለምሳሌ አሁን በኤሌክትሮኒክ ጌሞች የቴክኖሎጂ ጌሞች ስፔሻሊ ይሄ የአስተሳሰባችን ሞተሩ ሼፕ እንዲደረግ ያደርጋሉ። ፈጣሪዎች ይሆናሉ እነዚያ ልጆች፣ አክቹዋሊ የቴክኖሎጂ ግብዓት አፍላቂዎች ይሆናሉ አት ዘ ኢንድ ኦፍ ዘ ዴይ። ነገር ግን በምን መልኩ ነው ማኔጅ ተደርጎ ነው ወይ
day and night game ላይ የሚያሳልፍ ህፃን ልጅ ወይም ኤሌክት ስላላለቀሰ ብቻ ቢሰብ ኢግኖር አርጎ ጥሎት ስለሄደ እዛ ላይ ሲቀጠቅጥ ስለዋለ የሚያመጣው ለውጥ አለ ወይ? ለዛ ነው አሁን ማንበብ ተረስቷል። ቀድም ካነሳው የተረት መጽሐፍ ጋር ስታየው ብዙ ሰው መጽሐፍ ገዝቶ አይደል ብዙ ሰው ቀርቷል። ይሄ ልምድ እየቀረ ነው። በጣም ኢምፓክቱ ከፍተኛ ነው። ፋይዘይ ማንበብ ልምዱም በጣም እየወረደ መጥቷል ምናምን። ምክንያቱም ተራ ስድድብ፣ ተራ ቻት ላይ፣ ተራ ወሬ ላይ የሚያልፉ ጊዜዎች ብዙ ናቸው። አሁን ላንዱ ኮሜንት ስትመልስ፣ ላንዱ ሪፕሌይ፣ ላንዱ ምን ስታረግ ነው ጊዜ የሚያልፈው። በጣም በምሁራን የተጻፉ ብዙ በአዋቂዎች የተጻፉ ልምዶችን የምታገኝበት መጽሐፍ ማንበብ እሱ ተዘንግቷል። ይሄ ሄዶ ሄዶ የሚፈጥረው ኢምፓክት ነው የሚያስፈራው። አሁን ልጆች ታሪክ አልባ ይሆናሉ። ቀጣይ የሚመጣ እንትን አገር አልባ ይሆናል። የራሱ የሆነ መሰረት የሌለው የሆነ እንትን ላይ የተንሳፈፈ አይነት ትውልድ እንዳይመጣ ነው የሚያስፈራው። አሁን ነገሮች እኮ ቫልዩ ለስ እየሆኑ ያሉት እኮ ለዛ ነው። አሁን ጋይድ የሚያደርገን ነገር የለም። ሚዲያ ላይ የሚለጠፉ የሚለቀቁ ነገሮችን ስታያቸው ይሄ ነገር ለካ ተራ ነው እንዴ ብሎ ኮንሲደር ማድረግ ይጀምራሉ። ሽጉጥ እየገዛ ያሳደግከው ልጅ ውሃ የሚተፋም ሽጉጥ እኮ ነው የሚይዙት አይደል? ወይም ይሄ አርቲፊሻል ቡሌት ትፍትፍ የሚላል እሱን ነገር ሰታቸው ያድጋሉ። ነገ እኮ ይሄ ልጅ ሽጉጥ፣ ትክክለኛው ሽጉጥ አንስቶ ሰው ላይ ለመተኮስ ወደኋላ ይል። ከዚህ ሼፕ የምናደርገው ነገር ትልቅ ኢምፓክት አለው። ዛሬ ድስት ምናምን ቃቃ የምታቀርቡላት ሴት ልጅ ነገም ሄዳ በዛ ደረጃ ነው አክት የምታደርገው። የእሷ ስራ ያ እንደሆነ ነው የሚገባት። እና ዛሬ ላይ የምንሰጣቸው ነገሮች ምንም ጥርጥር የለው እንትን ያደርጉታል። ስለዚህ ጥንቃቄዎቹ ከዛ ጀምረው ነው የሚጀምሩት ማለት ነው። ያው የቴክኖሎጂ ኢንፍሉዌንስ እንዳለ ሆኖ ቴክኖሎጂውን ማስቀረት አንችልም። ቴክኖሎጂው መቀጠል መቻል አለበት፣ ግን ማኔጅ መደረግ አለበት። ያለበለዛ ከአይን ይጀምራል ዳሜጁ። ለምሳሌ አይንን ብንወስድ ብርሃን ባነሰ ቦታዎች ላይ አሁን ቤተሰብ ሲከለክል ብርድ ልብስ ውስጥ ገብተው ልጆች ጌም ይጫወታሉ፣ የተለያዩ ነገሮች ያደርጋሉ። እዛ ብርድ ልብስ ውስጥ ያለው ብርሃን ደግሞ የሞባይሉ ብቻ ነው። እሱ ደግሞ አይንን በጣም በከፍተኛ ሁኔታ ይጎዳል። ስለዚህ እያንዳንዷ ነገር ከቤተሰብ ጋር በመመካከር የሚደረግ ካልሆነ በስተቀረ አደጋ አለው። ቅድም አንተ እንዳነሳኸው ጃፓን ውስጥ ያ እንግዲህ ሱስ የምንለው የግድ በሰውነታችን ውስጥ ገብቶ አነቃቂ ወይም የሆነ ነገር መሆን የለበትም። ሱስ የምንለው አንድ ሰው በተደጋጋሚ የሚከውነው ነገር በዕለት ውስጥ ያንን ነገር ካልከወነ ቅር የሚለው ወይም ዲፕሬሽን ውስጥ የሚያስገባው ከሆነ ያው ከሱስነት ነው የምንመድበው። እና ይሄ ነገር ወደዛ ደረጃ ሳይሄድ ቤተሰብ ማኔጅ ያደረገው፣ ምክንያቱም ኤሌክትሮኒክስ ወሳኝ ነው። አሁን በእኛ ሀገር ተጨባጭ ሁኔታ ቅድም አንተ እንዳነሳው ፈተናዎች መሰጠት የተጀመሩት በዚህ ሁኔታ ነው። ልጆቻችን ይህንን ማኔጅ ማድረግ ካልቻሉ የሚቀጥለውን ትውልድ የሚቀጥለውን ዘመን መወዳደር አይችሉም ማለት ነው። ስለዚህ ምግብ ሲበዛ እንደሚያመው ሁሉ ይህም እስከበዛ ድረስ ችግር ነው የሚሆነው። ስለዚህ ማኔጅ አድርገን ልጆቻችንን ጋይድ ማድረግ አለብን ብዬ አምናለሁ። እኔም ትክክል ማጣራት ነው። ብዙ ስቶክ ይኖራል እኮ ግን ማጣራት ነው። ወደ ልጆቹ አእምሮ ምን መግባት አለበት የሚለውን ወንፊት ውስጥ ያለውን ማጣራት ነው እንጂ ላይ ብዙ ነገር አለ ከቴክኖሎጂው ግብዓቶች ማለት ነው። ነገር ግን የትኛው ነው የሚጠቅማቸው የሚለውን አጣርቶ መስጠቱ ላይ ነው ብዬ አስባለሁ። እስቲ እንግዲህ በዚህ በቴክኖሎጂ ጉዳይ ላይ አንድ እንደው ማሳረጊያ ሊሆን የሚችል አንድ ወይ ሳልናገረው መቅረት የለበትም የምትለው ሀሳብ ካለ ብታነሳው። እኔ እንግዲህ ራሴንም ተጽዕኖ እስከቶ ሊሆን ይችላል አላውቅም፣ ሌላውንም ሰው እንደዚህ ይከተል ብዬ አስባለሁ። ግን ሚዲያ ላይ ስለታየ ብቻ አንድ ነገር ትክክል ነው ማለት አይደለም፣ ወይ አንድ ታዋቂ ሰው ስለፈጸሙ ትክክል ነው ማለት አይደለም። አሁን ብዙዎቹ እነዚህ ሌጀንደሪ የሆኑ እንትኖች ናቸው የተቆጣጠሩት ሚዲያውን፣ እና የዛ ታዋቂ ሰው ተከታዮች በዛ መንገድ ሊፈሱ ይችላሉ። እስፔሻሊ ታዳጊዎች ብዙ ፔጅ የሚከታተሉ ታዳጊዎች አሉ። እና አንድ ሰው ስላደረገው ያ ነገር ትክክል ነው ወይ አይደለም፣ ብቻ የራሳችን ሚዛናዊ የሆነ አመለካከት ይፈልጋል። እና ሚዲያውንም በዛው ልክ ማኔጅ ማድረግ ያስፈልጋል። ስለ ራሳችን ደግሞ ማሰብ ያስፈልጋል ብዬ አስባለሁ። እኔ የት ነኝ? ምን ላይ ቆመ ያለው? ወይስ ቴክኖሎጂ አጥፍቶኛል? ወይስ አርቲፊሻል ወርልድ ላይ ነው ያለሁት? የሚለውን ማኔጅ
አርጎ ራስንም ተቆጣጥሮ በዛ ደረጃ ማሰብ ያስፈልጋል በያስባለሁ። ወደ ራሳችን መመለስ ግን ግዴታ ነው። ወደ ራሳችን ወደ ሀገራችን ወዳለው ኮንቴክስ መመለስ ግን ግዴታ ነው። ሁሉ ጊዜ አሜሪካን ባህል ሁሉ ጊዜ የአውሮፓን ባህል ተከትለልን ይዳን ይችላል። አንድ ቀን ፌል ማረጋችን አይቀር ምክንያቱም መሰረታችን እሱ ስለላለው። ስለዚህ ወደ ራሳችን ቤዝ ወደ ራሳችን መሰረት መመለስ ያስፈልጋል ላለው ያው ትልቅ ሀገር ስለሆነ ያለችን ማለት ነው። ይሄ ነው ያለኝ መጀመሪያ። እንግዲህ ዛሬ እንግዳችን ሆነ እዚህ ስቱዲዮአችን ድረስ መጣ እነዚህን በጣም ትልልቅ ሐሳቦች ላካፈልከን ከልብ አመሰግናለሁ። እኔም በጣም አመሰግናለሁ ለተሰጠኝ ድል። ይህን ኢትዮ ቤት